ሰላም ሰላም የተወደዳችሁ የብራይት ዌቭ ተከታታዮችና ወዳጆች እንኳን ደህና መጣችሁ። ዛሬም ለእናንተ ይጠቅማል ብዬ ያዝኩት አንድ ርዕስ ይዤመጥቻለሁ። አዲስ ከሆናችሁ ግን ሰብስክራይብ በማድረግ የደወል ምልክቱን መጫን እንዳትረሱ። የቤቱ ባለቤት ከሆናችሁ ደግሞ ሼር እና ላይክ አትርሱ። የዛሬ ርዕሳችን በእርግዝና ወቅት ማድረግ የሌለብሽ 10 ነገሮች ይላል። ስለዚህ አንዲት እርጉዝ እነዚህ 10 ነገሮች ማድረግ የለባትም ለጤናዋና ለህፃኑ ጤናና እድገት ተብሎ ማለት ነው። ይሄ መረጃ ወሰድኩት ከሄልዝ ላይን ድረገጽ ነው። እንጀምር። በእርግጥ በእርግዝና ወቅት ከአልኮልና ከአደገኛ እጾች መታቀብ ባሻገር ብዙ ከባድና ፈታኝ ህግዎችን የሉትም። አብዛኛውን የቅድመ ወሊድ ህይወትሽን መቀጠል ትችያለሽ ማለት ነው። ነገር ግን እያደገላለው ልጅና ጤና ደህንነት አስፈላጊ ስለሆነ በእርግዝና ወቅት እርጉዝ ማድረግ የሌለባት 10 ነገሮችን ዝርዝር እንሆ እንደሚከተለው አቀርብላችኋለሁ። ይህ ማለት ግን መጠንቀቅ ያለብሽ ከነዚህ ብቻ ነው ማለት አይደለም። አንደኛ፣ እነዚህ ምግቦች አትቢ። በእርግዝና ወቅት የሚከተሉትንም የምግብ አይነቶችን ማስወገድ አለብሽ። የመጀመሪያው ጥሬ ስጋ ነው። በእርግጥ በእርግዝና ጊዜ ጥሬ ስጋ ያስፈልጋል፣ ግን ጥሬ ስጋ ምቶች ከሆነ ያልበሰለ ስለሆነ በቶክሶፕላዝም ወይንም በሳልሞኔላ ሊበክልሽ ይችላል። ስለዚህ ጥሬ ስጋ መውሰድ የለብሽም፣ ወይም ደግሞ አብስለሽ መሆን አለበት፣ ምክንያቱም ስለማያስፈልግ ማለት ነው። ግን በስሎ መሆን አለበት። ሌላኛው የቀዘቀዘ ምግብ ያደረ ሊሆን ይችላል፣ ለታይፎይድ ሊያጋልጥሽ ስለሚችል አብስለሽ ነው መሆን ያለበት፣ አሙቀሽ ነው መሆን ያለበት ማለት ነው። ሌላኛው ጥሬ እንቁላል እና ያልበሰለ ወተት። ጥሬ እንቁላል እና ያልበሰለ ወተት መውሰድ የለብሽም። እነዚህም ለኢንፌክሽን ለባክቴሪያል እና ቫይረስ ኢንፌክሽን ሊያጋልጥሽ ስለሚችል፣ ግን እነዚህ ምግቦች በስለው አብስለሽ መውሰድ አለብሽ፣ ምክንያቱም ፕሮቲንም አላቸው። ፕሮቲን ደግሞ ለህፃኑ በጣም ጠቃሚ ነው፣ ላንችም መወሰድ አለባቸው። ይሁን ቢሆንም ግን በስሎ መሆን አለባቸው ማለት ነው። ሌላኛው የቤት ቀለም መቅባት። አሁን ይሄ ማንኛውም ሰው ሊነግራችሁ ላያውቅ ይችላል፣ ግን ማንኛውም ከቀለም ጋር የተያያዙ ስራ ቀለም ውስጥ ኬሚካሎች ስላሉ ለአደጋ ሊያጋልጥሽ ይችላል። ከነዚህ ቀለሞች ለሚወጡ ጭስ ተጋላጭነት ለመቀነስ ከቀለምና የቀለም ስራ መራቅ አለብሽ። ምናልባት አንዲት እርጉዝ ቤት ቁጭ ብላ ስለምትውል ቤትን መቅባት ደስ ሊላ ትችላል፣ ወይ ደግሞ ልትቀባ ትችላለች። ግን ቀለም ላይ ማንኛውም ቀለም ላይ አደገኛ ኬሚካል ስላለ የቤትን አለመቀለም ወይ ደግሞ ሌላ አለመቅባት ወይ ደግሞ ሌላ ቀለም ነገሮችን አለመንካት ይመከራል ማለት ነው። ሁለተኛው ሶስተኛው ቡና እንግዲህ በቀን 3-4 ቡና የምትጠጡ ማቆም አለባችሁ። በየቀኑ የተለመደው ቡና ከቻልሽ ማቆም፣ ካልቻልሽ መቀነስ አለብሽ። ምክንያቱም በቡና የሚገኝ ካፌን የተባለ ንጥረ ነገር የደም ግፊትና የልብ ምት ይጨምራል። በተጨማሪም ካፌኑ እጥብን በማቋረጥ ህፃኑ ሊጎዳ ይችላል ማለት ነው፣ ካፌን ስላለው። ይህ ማለት ግን ካፌን ሙሉ በሙሉ መተው አለብሽ እያልኩ አይደለም። በቀን ከሞታ 50 እስከ 300 ማለትም አቨሬጅሊ 200 ሚሊ ግራም የሚያክል መጠነኛ የካፌን ጥሩ መሆኑ መረጃዎች ያመለክታሉ። ሌላ ነገር ካፌን በሻይና ቡና ውስጥ ብቻ የሚገኝ አይደለም፣ በቾኮሌትና በሶዳዎችና በተወሰኑ የሐኪም መድኃኒቶችን ውስጥ ሊገኝ ይችላል ማለት ነው። አራተኛ መድኃኒት አለመውሰድ፣ ካልተቻለ መቀነስ። መድኃኒት ሐኪም ሳያውቅና ሳያዝዘው በሐኪም ያልታዘዘ መድኃኒት በጭራስ መውሰድ የለብሽም። የመጀመሪያው የእርግዝና ወርሽ በተለይ ለህፃኑ እድገት ሊጎዳ ይችላል፣ ምክንያቱም ኦርጋኖጀነሲስ ኦር ደግሞ የአካል ኦር ደግሞ የህፃኑ ተፈጥሮ
አይንም ጭንቅላትም ሌላ ሌላ አካላቶችንም ዲቨሎፕ ኦር ደግሞ የሚያድጉበት የሚፈጠሩበት ጊዜ ስለሆነ የመጀመሪያ ወሮች ያኔ መድኃኒት መውሰድ ለህፃኑ እድገት ሊወዳ ይችላል። ስለዚህ መድኃኒት ቢቀነስ ቢጠፋም ባይወሰድ ደስ ይለኛል፣ ግን የሆነ ህመም በሽታ ሌላ ኮምፕሊኬትድ የሆነ ነገር ካለ ደግሞ ሐኪም በሚፈቅደው ሐኪም ባዘዘው መልኩ ብቻ መወሰድ አለበት ማለት ነው። ምክንያቱም መድኃኒት ያው የሆነ በሽታን ለማከም ነው የሚሰጠው አይደለ? ሌላ ግን ሳይድ ኢፌክትም ይባላል። ስለዚህ ሳይድ ኢፌክቱ ለመቀነስ መድኃኒቱ መቀነስ አስፈላጊ ነው ማለት ነው። አንዳንድ መድኃኒቶች በማደግ ላይ ላለው ልጅ ጎጂ ሊሆን ይችላል። መድኃኒቶችን ከመውሰድሽ በፊት የሐኪምን ማማከርና ፍቃድ ማግኘት አለብሽ ማለት ነው። አምስተኛ ከፍ ያለ ጫማ ማለት ሂል መልበስ የተከለከለ ነው። ታይት ልብሶች በጣም አጥብቆ የሚይዙ ጠበቅ ያሉ ልብሶች ታይት ልብስ መልበስ የለብሽም። ሆድሽ እያደገ ሲሄድ የስበት ኃይል ማዕከል ይለወጣል። የመውደቅ አደጋ ሊያጋጥምሽ ይችላል። ምክንያቱም ሂል እንግዲህ ለእርጉዝ ይቅርና ማንኛውም ሴት የምታደርገው እንግዲህ በጣም ባላንስ ለማድረግ ይከብዳል። ስለዚህ ሂል ጫማ ማድረግ የለባቸውም። ፍሪክሽን ያለው ግን ፍላት ጫማ መሆን አለበት። ሌላ ደግሞ ታይት ልብስ አምልለብሽ ከሆነ በጣም አጥብቆ ነው የሚይዘው። ስለዚህ የደም ዝውውርን ሊቀንስ ይችላል፣ ይጨንቅሻል። ስለዚህ ይሄንንም መተው አለብሽ ማለት ነው። ስድስተኛ በሙቅ ገንዳ ወይንም ሳሙና ውስጥ አትታጠቢ ማለት የሙቅ ገንዳ ላይ ገብተሽ መታጠብ በእርግዝና ወቅት ህመምና ድካም ሊሰማሽ ይችላል። ግን በሙቅ መታጠቢያ ገንዳ ውስጥ መዝናናት ተስማሚ ሊመስልሽ ይችላል። ነገር ግን በመጀመሪያ 3 ወር ጊዜ ውስጥ ከፍ ያለ የሰውነት ሙቀት ወደ ያልታሰበው የወሊድ ጉድለቶችን ሊያስከትልሽ ይችላል ማለት ነው። ፌንትም ሊኖር ይችላል። ስለዚህ በሙቅ ገንዳ መታጠብ ጉዳት አለው ማለት ነው። ሰባተኛ ማጨስ ፍጹም ፍጹም ማቆም አለብሽ። አሁን እዚህ ጋር እንድታውቅልኝ የምፈልገው ማጨስ ስንል አንደኛ ራሷ የምታጨሰው አለ፣ ሌላ ደግሞ ሰው ሲያጨስ ጭሱ ወደ እሷ የሚመጣ ከሆነ ሴከንዳሪ ስሞኪንግ የምንለው ነገር ማለት ነው። ይህንንም ይጎዳል በጣም። እሷ ራሷን ብታጭሰው ከሆነ በጣም ይጎዳል። ሰው ሲያጨስ እሷንም ጭሱ የምታገኝ ከሆነ መጥፎ ነው። ስለዚህ ከሚያጭሱ ሰዎች መራቅ አለባት ማለት ነው። ፕራይመሪ እና ሴከንዳሪ ስሞክ ለማስወገድ። ሲጋራ ማጨስ ለራስሽ እና ለልጅሽ በጣም ጎጂ ነገር ነው። እንዲሁም ሰው ሲያጭስ የሚወጣ ጭስም በጣም መጥፎ ሊሆን ይችላል። በጭሱ ውስጥ በግምት ወደ 4000 ኬሚካሎች አሉ እና አንዳንዶቹ ከካንሰር ጋር የተያዙ ናቸው ማለት ነው። በእርግዝና ወቅት የሲጋራ ጭስ ብትጋለጭ የሚከተሉትን ጉዳቶችን ሊያስከትል ይችላል ማለት ነው። አንደኛ የጽንስ መጨንገፍ ሊያስከትል ይችላል። ያለ ጊዜው መወለድ ሊያስከትል ይችላል። ዝቅተኛ የልደት ክብደት፣ አሁን የህፃን ሲወለድ ከ2.5 እስከ 4 ኪሎ ግራም መሆን አለበት አይደል? ስለዚህ የምታጨስ ከሆነ ከ2.5 በታች ኪሎ ግራም ያለውን ህፃን ልትወልድ ትችላለች ማለት ነው። ሌላ ደግሞ ከተወለደ በኋላ ድንገተኛ ሞት ሊገጥመው ይችላል ህፃኑ የምታጨስ ከሆነ። ምክንያቱም 4000 ኬሚካሎች አሉት ብለናል፣ ለካንሰር ሊያጋልጡ ይችላሉ ብለናል። ሜቢ ካንሰርም ሊይዞት ይችላል ማለት እኮ ነው፣ ገና እንትን እያለ ሆድ ላይ እያለ። ስምንተኛው መጠጥ በእርግዝና ወቅት ወይን ጠጅ፣ ቢራና አረቄ ማስወገድ አለብሽ። አልኮል በእትብት በኩል በፍጥነት ወደ ልጅ ወይም ማለት ወደ ጽንሱ የማለፍ ብቃት አለው። ይህ ደግሞ በማደግ ላለ የህፃን አንጎልን እና የአካል ክፍሎችን ሊጎዳ ይችላል። ቅድም መድኃኒት እንዳልነው ማለት ነው። ያለ ጊዜው መወለድ ሊያጋጥም ይችላል የምትጠጪ ከሆነ አልኮል የምትወስጂ ከሆነ ማለት ነው።
የአልኮል ህብረ ህዋሳት መዛባት ማለትም አልኮሊክ ሲንድሮም የሚባል አለ። የምትጠጣ ሴት እንግዲህ ህፃኗም እንደዛ ሷ አልኮል እንደምትወድ አልኮል የሚወድ ነገር ሊሆን ይችላል አልኮሊክ ሲንድሮም ሊያጋጥመው ይችላል ማለት ነው። ሌላኛው የአንጎል ጉዳት አልኮል ጭስ ሌላ ነገር እንግዲህ የአንጎል ጉዳት ሊያስከትል ይችላል። የልደት ጉለት ማለትም ያለቀኑ መወለድ ስንል ኖርማሊ 9 ወር ነው አይደለ? በ9 ወር ካረገ በኋላ ነው የሚወለዱ ግን አልኮል የምትወስድ የምታጭስ ከሆነ ገና በ7 በ8 ወር ቀኑ ሳይደርስ ሊወለድ ይችላል ማለት ነው። የጽንስ መጨንገፍም ሊያስከትል ይችላል። ስለዚህ አልኮል ማስወገድ አለብን ማለት ነው። 9ኛው ረዘም ላለ ጊዜ መቆም ወይንም መቀመጥ አይመከርም። በእርግዝና ወቅት ረዘም ላለ ጊዜ በተመሳሳይ ቦታ መቆየት፣ መቀመጥ ወይንም መቆም ችግር ሊኖረው ይችላል። የቁርጭምጭሚትና የደም ቧንቧ ችግሮችን ጨምሮ ሌሎችን አይነት ችግሮች ያስከትላል። ስለዚህ አንድ ቦታ ላይ ዝም ብለሽ ቁጭ ከማለት ወይም ከመቆም አሁንም ቆሚ ከሆነ ብዙ ጊዜ ቫራይኮስ ፔን የሚባል አለ። በጣም ፔን አለው። እሱን ዲቨሎፕ ልታረግ ትችላለሽ ማለት ነው። ስለዚህ መንቀሳቀስ፣ ወክ ማድረግ፣ ሪላክስ ማድረግ አለብሽ ማለት ነው። እግርሽን መንቀሳቀስ አለብሽ። ካልሆነ ህፃኑ አለ፣ ክብዶት አለ። የምትቆሚ ከሆነ እንግዲህ እግር የማበጥ ነገር አለ አይደለ? የሚመጣው ብዙ ሴቶች ላይ ብዙ ከመቀመጥና ብዙ ከመቆም የተነሳ ነው ማለት ነው። ስለዚህ ብዙ መቆምና መቀመጥ አይመከርም። መንቀሳቀስ አለብሽ፣ ወክ ማድረግ አለብሽ፣ ሪላክስ ማድረግ አለብሽ። ለመንቀሳቀስ አጫጭር እረፍቶችን በተደጋጋሚ ለመውሰድ ሞክሪ፣ ወይንም እግርሽ ከነበረበት ለማንሳትና ለማንቀሳቀስ ተለማመዲ ማለት ነው። በተለይ ገና ወደ አልጋሽ ከመተኛትሽ በፊት ወክ ማድረግ አለብሽ፣ ሪላክስ ማድረግ አለብሽ ማለት ነው። 10ኛው ያነበብሽው ሁሉ አትመኝ። እንግዲህ ይሄ ለምንድን ነው የሚባለው? ፕሪሚየም የሚባሉት ማለትም ለመጀመሪያ ጊዜ ያረገዙ ሴቶች ትንሽ የተማሩ ከሆኑ በጣም ነው የሚጨናነቁት። የሆነ ነገር ያነባሉ፣ የሆነ ነገር ሰርች ያደርጋሉ፣ ይጠይቃሉ። ከዛ ደግሞ ማንኛውም ሰው የየራሱ የሆነ አስተያየት ነው የሚሰጣቸው፣ ይጨነቃሉ። ስለዚህ ሁሉንም ያነበብሽው አምነሽ መጨነቅ የለብሽ። ሁሉንም አይነት ተቃራኒ መረጃዎችን በመጽሐፍና በመጽሔቶች ውስጥ ማግኘት ልታገኝ ትችያለሽ። ምክንያታዊ መሆን አለብሽ። በደመ ነፍስሽ ላይ እምነት ይኑርሽ እና በጥንቃቄ ጎን ለጎን መሳሳት በጭራሽ መጥፎ ሀሳብ አለመሆንን አስታውሺ። ጥርጣሬ ካለሽ ደግሞ ዶክተርሽን ማማከር አለብሽ። አሁን ይሄ ምክር እየመከርኩ ነው አይደለም፣ ያነበብኩትን ማቀውን እያጋራኋችሁ ነው ያለሁት። ስለዚህ እነዚህ 10 ነገሮችን ብታደርጊ ሙሉ 100% ህፃኑ ይጎዳል፣ አንቺ ትጎጃለሽ አይደለም። ግን መጠንቀቅ አለብን። ማንኛውም ሰው የሚሰጠው ምክር ኦብዘርቫንት መሆን አለብሽ ማለት ነው። የሚጠቅምሽን መውሰድ፣ የማይጠቅምሽን ደግሞ ሞቶ ሁሉም በሚሰጠው ትምህርት መጨነቅ የለብሽም ለማለት ፈልጌ ነው። አስታውሺ፣ ለዘላለም እርጉዝ አትሆኝም። እነዚህ የተከለከሉ ምግቦችንና እንቅስቃሴዎች በቅርቡ እንደገና ሊገኙ ስለሚችሉ ለራስሽና ለህፃንሽ ብለሽ ጥንቃቄ አድርጊ። ይሄ ዛሬ ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ እንግዲህ መልካም ጊዜ ይሁንላችሁ። ግን ይህ ቻናል እንግዲህ እንድታውቅልኝ የምፈልገው በሄልዝ ብዙ ነገር ሊሰራ ነው እንግዲህ። ስለዚህ ሰብስክራይብ ማድረግ አትርሱም። ጠቃሚ ሆኖ ካገኛችሁትንም ሸር አድርጉት። ቸር ሰንብቱ። ይመቻችሁ።